ጌታ ይባርካችሁ። የእግዚአብሔር ሰዎች በሚሄዱበት ቦታ ሁሉ ለበረከት ስለሚሆኑ ሐዋርያ ጳውሎስ እዚህ ምዕራፍ 8 ጋር ሲደርስ የሚያስረዳው ነገር ምንድነው? አማኞች ስለተቀበሉት አዲስ ህይወት ነው የሚናገረው። ራሱ ቁጥር 1 ላይ ሄዳችሁ ብታዩት እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ብሎ በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ከኃጢአትና ከሞት ህግ አርነት አውጥቶኛል ብሎ በመንፈስ የሚመራውን ህይወት እንዴት በድል እንደሚመላለሱበት የድል ህይወት እንደሆነ እዛ ጋር ይዘረዝራል። በቃ ምዕራፍ 8 እሱ ነው። በመንፈስ የሚመራው ህይወት የድል ህይወት እንደሆነ የሚያካፍልበት ነው። ከቁጥር 1 እስከ 11 ድረስ መዳን ወይም መጽደቅ ልትሉ ትችላላችሁ ምን እንደሆነ ያስረዳል። ኩነኔ ከኩነኔ ከኃጢአት አገዛዝ ነፃ ስለመሆን ስለ መዳን ይናገራል፣ ስለ መጽደቅ ይናገራል። ከቁጥር 12 እስከ 17 ደግሞ ስትመለከቱ ስለ መቀደስ ይናገራል። እዳ አለብን፣ እንግዲህ እዳ አለብን። እዳችን ግን እንደ ስጋ ለመኖር ሳይሆን በመንፈስ ተመርተን ልንኖር እንደ እግዚአብሔር ልጆች መንፈስ ሊመራን እየተቀደስን ልንሄድ እዳ አለብን ብሎ ስለ መቀደስ ያወራል። ስንድን ከኃጢአት ነፃ እንሆናለን። ነገር ግን እዛ ጋር አበቃም። የተወለደው ልጅ እንደሚያድግ እንደዚሁ አዲስ በጌታ የሆነ የተወለደው ደግሞ መንፈሳችን እየተቀደስን ኢየሱስን እየመሰልን እየተለወጠን ልንሄድ ይገባል። ይሄ ፕሮሰስ መቀደስ ይባላል። እየተቀደስን ሄደን የት ነው የምንደርሰው ደግሞ ከሆነ መጽሐፍ ቅዱስ ሁሉ ከቁጥር 18 እስከ 30 ድረስ እዚሁ ሮሜ 8 ውስጥ ታገኙታላችሁ። እንዴት እግዚአብሔር የአሁኑ ዘመን መከራ ቢበዛም እንኳ የምንጠብቀው ክብር እንዳለን፣ እንደውም ከምንጠብቀው ክብር ጋር ሲነጻጸር የአሁኑ ዘመን መከራ ምንም እንዳይደለ ያስረዳል። ስለ መክበር ይናገራል። ስለዚህ መጽደቅን፣ መቀደስን፣ መክበርን እዚሁ ከቁጥር 1 እስከ ቁጥር 30 ድረስ በደንብ አድርጎ ያስረዳል። ዛሬ ማታ ከእናንተ ጋር የምንካፈለው ክፍል ቁጥር 31 እስከ 39 ያለው በመንፈስ ቅዱስ የሚመራው ህይወት ድል የሞላበት መሆኑን ማረጋገጫ ዋስትና የሚሰጥበት ክፍሉ ነው። ይህንን ዋስትናውን የሚያስረዳበት ዘዴ ግን የጥያቄና መልስ አይነት ነገር ነው። የጥያቄ አይነት መልስ ነው። ይጠይቃል፣ መልስ ይጠባበቃል። ማን ይቃወመናል ይላል። ሰሚዎቹ ማንም እንዲሉት ፈልጎ ማለት ነው። ልጁን የሰጠን እንዴት ሌላ ነገር አይሰጠንም ብሎ ይጠይቃል። ኧረ ይሰጠናል እንዲሉት ፈልጎ ማለት ነው። እግዚአብሔር ያጸደቃቸውን ማን ይከሳቸዋል ይላል። ማንም የሚል መልስ ፈልጎ ማለት ነው። የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው ሲሉ ያው እሱ ነው እንድንል አይነት ፈልጎ፣ ከፍቅሩ ማን ይለየናል ብሎ ይጠይቃል። ማንም ምንም እንድንል ፈልጎ በጥያቄ ነው በቃ የሚያቀርበው። እንደውም ጥያቄውን በደንብ ትኩር ብለን ካየነው የሆነ ፍርድ ቤት ውስጥ ዳኛው እዚህ ጋር አለ፣ ከሳሹ ጠበቃ አለ፣ ተከላካዩ እዚህ ጋር ጠበቃው አለ። እና ስለዚህ ተከላካይ ጠበቃ ብዙ ነገር ያስረዳል። ይሄኛውም ደግሞ አቃቢ ሕጉም እንደዚሁ ብዙ ነገር ያስረዳል። መጨረሻ ላይ የመጨረሻ መከራከሪያቸውን የሚያስረዱበት ጥቂት ደቂቃ ይሰጣቸዋል። 15 ደቂቃ ይሆን 20 ደቂቃ ተሰጥቷቸው፣ ይሄኛውም ደንበኛዬ ነፃ ናቸው ከዚህ ከተባለባቸው ነፃ ናቸው ብሎ ለመጨረሻ ጊዜ ያለውን ማስረጃ ቤስት የሚባለውን አውጥቶ ያስረዳል። እና ከሳሹም ደግሞ አቃቤ ሕጉም ደግሞ እንደዚሁ ነው፣ ሊፈረድበት ይገባል፣ የመጨረሻ ጥጉን ቅጣት ማግኘት አለበት ምክንያቱም ብሎ የመጨረሻውን ያስረዳል። በቃ ከዛ በኋላ ድጋሚ እንዲህ ማለት ነበር ብሎ ለማስረዳት ወደኋላ ለመመለስ አይቻልም። የመጨረሻውን ነው የሚናገረው። እና ጳውሎስ አሁን ስለ መዳን ነገር ሲናገር መጥቶ እዚህ ቦታ ላይ ሲደርስ የመጨረሻውን ነገር እየተናገረ ነው። ማን ይቃወመናል? እንዴት አይሰጠንም? ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚከስ ማን ነው? ከፍቅሩስ ምን ይለየናል? እያለ የመጨረሻውን ነገር መከራከሪያ ነገሩን ይናገራል። በተለይ ቁጥር 28 እና 30 ላይ ልብ ብላችሁ ካላችሁት እግዚአብሔርን ለሚወዱት ብሎ የሚዘረዝረው ቦታ አስቀድሞ የወሰናቸውን እንዴት እግዚአብሔር አስቀድሞ እንደጠራቸው፣ አስቀድሞ የጠራቸው እንዴት አስቀድሞ እንዳጸደቃቸው፣ አስቀድሞ ያጸደቃቸውን እነሱን ደግሞ እግዚአብሔር እንዴት እንዳከበራቸው ይናገራል። ስለዚህ ተመልሶ ምን ይላል? ታዲያ እነዚህ ዋስትና ያላገኙ ማን ያገኛሉ? እግዚአብሔር አስቀድሞ ከወሰነ፣ አስቀድሞ ከጠራ፣ አስቀድሞ ካጸደቀ፣ አስቀድሞ ለክብር ከወሰነ በቃ ዋስትና ያስፈልገዋል። እና እዚህ ቦታ ላይ ምዕራፍ 8 እዚህ ቦታ ላይ የሚደርሰው የመዳናቸውን የተቀበሉትን ህይወት የድል ህይወት መሆኑን ማረጋገጫ ዋስትና ነገር ይሰጣቸዋል። እስቲ ወደ ጥያቄው እንግባ ሁላችንም። ጥያቄ 1 ቁጥር 31 እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል?
እንግዲህ ስለዚህ ነገር ብሎ የሚለው ቃል ስለየትኛው ብላችሁ ከተቃጫችሁት ከላይ ስለዘረዘረው ነገር ከላይ ስለዘረዘረው የድል ህይወት ስለ መጽደቅ ስለ መቀደስ ስለ መክበር ከተናገረ በኋላ ስለዚህ ነገር ምን ማለት እንችላለን? እኔ ካምሮ በላይ ነው ይላል። ይልና ወደ ጥያቄ ይገባል። የመጀመሪያው ጥያቄው እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ተቃዋሚ የለም አላለም። ተቃዋሚ የለም አላለም። ምክንያቱም ራሱ ጳውሎስ ከስፍራ ወደ ስፍራ ሲመላለስ የደረሰበትን ሁለተኛ ቆሮንቶስ ምዕራፍ 11 ላይ እና ምዕራፍ 12 ላይ በትክክል ገልጿል። ለወንጌል ስራ ወጥቶ ሰፊ የወንጌል አገልግሎት በር ተከፍቶልኛል፣ ተቃዋሚዎችም ደግሞ ብዙ ናቸው፣ ብርቱዎች ናቸው ብሎ እንደተናገረ እናውቃለና ከሳሽ እንዳለ የታወቀ ነገር ነው። ግን ሲያነጻጽረው ማንም ይቃወም ምንም ይቃወም ምንድነው? ዋናው ነገር ትልቁ ነገር ተቃዋሚው ጋር ሳይሆን ከኛ ጋር ያለው ነው። እግዚአብሔር ከኛ ጋር ነው ነው የሚለው እንትኑ የኃይለ ቃሉ ያለው እግዚአብሔር ከኛ ጋር ከሆነ የሚለው ቦታ ላይ ነው። እግዚአብሔር ከኛ ጋር ከሆነ በሙግቱ ውስጥ እጅግ ወሳኝ የሆነ መከራከሪያው ነው። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ያያችሁ የሚያስፈልገው ትልቁ ነገር የእግዚአብሔር አብሮነት ነው። ያን የዛን ትልቅነት አስፈላጊ ነገር ይናገራል። ሙሴ እግዚአብሔር ሲጠራው ሙሴ እፈልግሃለሁ፣ ወደ ፈርዖን እልካለሁ፣ ህዝቤንም ከፈርዖን እጅ ነጻ ታወጣለህ ባለው ጊዜ ሙሴ እንዴት ይሆናል? እኔ መናገር እንኳ አልችልም አለ። እኔ ከአንተ ጋር እሆናለሁ። እኔ ኮልታፋ ነኝ አፌ፣ እንደውም ከአንተ ጋር መነጋገር ከጀመርኩ ጊዜ እንኳ ጀምሮ እየባሰብኝ ነው። እኔ ከአንተ ጋር እሆናለሁ። አይሰሙኝም። እኔ ከአንተ ጋር እሆናለሁ። ፈርዖንም ቢላል እኔ ከአንተ ጋር እሆናለሁ። ያያችሁ ሰው ለሚያመጣው ልዩ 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 ድካምና ጥያቄ በሙሉ እግዚአብሔር ያለው መልስ አንድ ነው። እኔ ከአንተ ጋር እሆናለሁ። እሱ በጣም ኃይለኛ ነገር ነው። ነገሮችን በሙሉ የሚጠቀልልበት ነገር ነው። እግዚአብሔር ለሙሴ ደጋግሞ ያለው እኔ ከአንተ ጋር እሆናለሁ። በኋላ ሙሴ እንዲገባው እንዲረዳ፣ በቃ ለምልክት እንዲሆነው በበትሯ እግዚአብሔር ታምራት እንዲያደርግ አደረገው። እጅህን እስቲ ዘርጋው፣ አስገባ፣ በትሩን ጣለው፣ አንሳው፣ እነዚህ ነዙ። ይሄ ሁሉ ነገር ታምር የተደረገለት እግዚአብሔር ከእኔ ጋር ነው ብሎ እንዲያምን እሱን ከተቀበለ፣ ልክ እሱን ካመነ፣ እሱን በደንብ ማየት ሲጀምር ለፈርዖን አምላክ ሆኖ መሄድ እንደሚችል ያውቃል። እሱን ካመነ፣ እግዚአብሔር ከኔ ጋር ነው ብሎ ከተቀበለ እነዚህ የእስራኤል ልጆች በሙሉ ምንም ቢነገራቸው የማይሰሙት እንደሚወጡ ያውቃል። ነገሩ ያለው እግዚአብሔር አብሮነቱ ላይ ነው። በቃ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ይህ ኃይለኛ ነገር ነው። ሙሴ አረፈ። ከሞተ በኋላ ማን እሱን ይተካዋል? ስንት ዓመት የመራቸውን እሱን በምድረ በዳ በበረሃ እየመገበ በጣም ታላላቅ ነገሮችን እያደረገ አብሯቸው ሄደውን እሱን ሙሴን ማን ይተካል? ከእግዚአብሔር ጋር ፊት ለፊት የተነጋገረ ያንን ሰው ማን ይተካል? 30 ቀን ካለቀሱ በኋላ እግዚአብሔር መጥቶ እያሱ አንተ ለምትቀጥለው አለው፣ ታስገባቸዋለህ አለው። እና ለእስራኤል ልጆች ተሰበሰቡ። አንድ ነገር ብቻ እንፈልጋለን ከአንተ አሉት። አንድ ነገር ኢያሱ ምዕራፍ 1 17 ላይ ታገኝታላችሁ። ብቻ እግዚአብሔር ከአንተ ጋር ይሁን፣ እንደ ሙሴ ከሰማይ ዳባ ውርድልን ደግሞ ወይም ይህንን ውሃ እንደዚህ ቁረጥልን ወይም ደግሞ ከድንጋይ ውስጥ እንዲያርግልን። የሆነ ታምር አልጠየቁትም፣ የሆነ ነገር አልጠየቁትም። መፈተሻ ብሎ እስራኤል ብዙ ታምራት የሚወዱ ሰዎች ናቸው። መፈተሻ ብዙ መጠየቅ ይችሉ ነበር፣ ያውቁበታል ታምር መጠየቅ። ግን ዚስ ታይም እሱን አልጠየቁም። ምክንያቱም አይተዋል፣ እግዚአብሔር ከሙሴ ጋር ሲሆን ማለት ግብፅን እንዴት እንደሚያንቀጠቅጥ አይተዋል። እግዚአብሔር ከሙሴ ጋር ሲሆን ማለት ፈርዖንን ዝም ጸጥ ማሰኘት እንደሚችል እንደሚችል አውቀዋል። እግዚአብሔር ከሙሴ ጋር ሲሆን ማለት በምድረ በዳ የሚበላ እንደሚገኝ ያውቃሉ። እግዚአብሔር ከሙሴ ጋር ሲሆን ማለት በሚሄዱበት ምድረ በዳ አሸዋ ውስጥ ያሉ እባቦች እንዴት አፋቸው እንደሚዘጋ ያውቃሉ። ስለዚህ የጠየቁት ነገር አሁን ደስታም የጠየቁት አንድ ነገር ብቻ ነው፣ ብቻ እግዚአብሔር ከአንተ ጋር ይሁን። አንተ የሆነው ሁሉ መሆን ማዘዝ ትችላለህ። በአንተ በኩል የምንፈልግብህ ነገር ማሟላት ያለብህ ነገር እንድንከተልህ፣ እንድንገዛልህ፣ እንድንታዘዝልህ አንተ ማድረግ ያለብህ ነገር ብቻ እግዚአብሔር ከአንተ ጋር ይሁን እና ጳውሎስ ይጠይቃል። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ጌታን ስንቀበል በልባችን ገብቶ የፈሰሰው የሞላው የእግዚአብሔር መንፈስ ክርስቶስ በልባችን እንዲኖር ካደረገው ክርስቶስ በእኛ ዘንድ ጌታን ለማሳየት ወደ ቸርች የምንጠቁም ከሆነ ተሳስተናል። ጌታ የት ነው አሉ ቢሉ በልቤ ውስጥ ነው የምንለው። ጌታ በልባችን ውስጥ ካለ፣ እግዚአብሔር ከእኛ ጋር ከሆነ የተሰበከልን
አማኑኤል እግዚአብሔር ከኛ ጋር የሚለውም ከሆነ ያንን ተቀብለን እግዚአብሔር ለዘላለም በሚሆን ኪዳን ከኛ ጋር ከሆነ ጳውሎስ የሚለው ማን ሊቃወማችሁ ይችላል? እግዚአብሔር ይዳን ከዘማሪው ጋር እኛም እንደሱ እንድንል መዝሙር 27 ላይ ታገኙታላችሁ። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? በጣም ያስፈልጋል። አንድ ጊዜ በጣም የቆየ ታሪክ ነው እንግራችሁ፣ በልጅነት ወደ ጌታ እንደመጣሁ ብዙ መሄድ የነበረው ቸርች ወደ ጉለሌ ነው ያለው እና ከሰዓት በኋላ እሑድ ከሰዓት ጸሎት ጊዜ አለ። ሰዎች በሽተኞች ይዘው ይመጣሉ፣ ይጸለያል። ሲጸለይ እነዚህ የሚጸልዩ ብዙ ወንድሞች አሉ። እኔ ገና አዲስ አማኝ ነኝ ያለው እና ውጣ ይለዋል አጋንንቱ። ወጣለሁ እያለ ይጮኋል። ውጣ ይለዋል። ወጣለሁ ቆየ። በኋላ ይሄ ክፉ ወጣለሁ፣ ወጥቼ ግን አንተ ውስጥ ነው የምገባው አሉ። ወንድሞች አለ ዞር ብሎ እዛ ጋር ያሉት ጋር እና የሚለው ምንድን ነው? ማን ነው የሚከሰን? ማን ነው የሚቃወመን? እግዚአብሔር ከአንተ ጋር ካለ የት ይገባል? ምን ማድረግ ይችላል? ምን መሆን ይችላል? በጣም እርግጠኞች መሆን አለብን። በጣም እርግጠኞች መሆን። እሱን እርግጠኞች ስንሆን ወገኖች ሆይ፣ እሱን እርግጠኞች ስንሆን መልሱ ማንም ነው። መልሱ እግዚአብሔር ከእኛ ጋር ከሆነ ማን ሊቃወመን ይችላል? መልሱ ማን ነው? ማንም። እስኪ ሁለተኛውን ደግሞ ጥያቄ እናንሳው። ቁጥር 32 እንደዚህ ይላል፣ ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዴት አይሰጠንም? ከእርሱ ጋር ሁሉን ነገር እንዲያው እንዴት አይሰጠንም ነው ጥያቄው። ይኸው እንደውም በጣም አጥብቀው እንዲይዙለት ስለፈለገ ለገዛ ልጁ የሚል ቃል አስገባለት። የገዛ ልጁ የሚለው ቃል አንድያ ልጁ የሚያመለክት ነው። እግዚአብሔር ብዙ ልጆች አሉት። እኛ ሁላችን የእግዚአብሔር ልጆች ተደርገናል። እኛ የእግዚአብሔር ልጆች ተደርገን ነው፣ አዳፕትድ ሆነን ነው። በጉድፍቻ አይነት ነገር እግዚአብሔር በክርስቶስ ተቀብሎን ነው። እሱ ግን ከአብራኩ የወጣ አንድ ልጁ ነው። ስለዚህ ጳውሎስ በጣም አጠንክሮ ልጁን ሰጠን ብቻ ሳይሆን ለገዛ ልጁ ሳይራራለት የሰጠን ሳይራራለት ነው የሚለው ኃይለኛ ነገር ነው። እግዚአብሔር ልጁን ሲሰጠን ሳይራራለት ነው የሰጠን ማለት ነው። ልጁ አባት ሆይ ፈቃድ ቢሆን እች ጽዋ ከኔ ትለፍ እያለ አባት ሳይራራ ጸና። ልጁ አባት ሆይ ለምን ተውከኝ ብሎ ሲጣራ አባት ሳይራራ ተወው። እግዚአብሔር እኔ እናንተን ወዶ እናንችን ወዶ የሰው ልጆችን ወዶ የሰጠን ስጦታ የመጨረሻውን ጥጉን ነው የሰጠን። ጥጉን የስጦታውን ከፍ ያለውን የስጦታ የመጨረሻውን ከዚያ በኋላ ምንም የለንም እንደምንለው አይነት ነገር በቃ ከዚህ በኋላ ምንም የለም እንደምንለው ነገር የመጨረሻውን ጥጉን ነው የሰጠው። ሰማይ ባዶ እስኪሆን ድረስ ልጁን ሰጠ። የገዛ ልጁን ሳይራራለት ሰጠ። ይህንን በምሳሌ በአብርሃም ሕይወት ማየት ትችላላችሁ። አብርሃምን እግዚአብሔር የምትወደውን ልጅህን ለእኔ ሰዋልኝ አለው። የምትወደውን ልጅህን ስንት ዓመት ጠብቆ ብዙ ዓመት ጠብቆ ያገኘው ብዙ ተስፋ በልጁ ላይ ተነግሮ የሚጠብቀውን ያንኑ መልሶ እግዚአብሔር ስጠኝ ለእኔ ሰዋልኝ ብሎ አለው። ምን ብሎ ለሰው እንደሚያስረዳ አላውቅም። ይህን መገለጥ ይህን ትንቢት እንዴት ለጎረቤት እንደሚያስረዳ አላውቅም። በቃ እግዚአብሔር አለው ተናገረው። የተናገረውን ቃል ሰምቶ ወደ ሞሪያም ተራራ ለሶስት ቀን ሄዶ ሳይራራለት ልጁን አጋድሞ ቢላውን አነሳ። እግዚአብሔርም አቁም አለው። በግ ሰጠው። እግዚአብሔር ተናገረ። የሚገርም ነገር ተናገረ። አብርሃም አለው ለአንድ ልጅ ሳትራራ አልራራህም። ለአንድ ልጅ አልራራህም። እንደምትፈራኝ አወቅኩ። እንደምትወደኝ አወቅኩ። እንደምበልጥብህ አወቅኩኝ። የሚገርም ነገር ነው። እና ይህ ኃይለኛ ነገር ነው። እግዚአብሔር ልጁን ሲሰጥ የገዛ ልጁን ሳይራራ እንደሰጠ የእግዚአብሔር ቃል ይናገራል። ይህ ማስረጃው በቃ እግዚአብሔር እንደሚወድሽ እግዚአብሔር እንደሚወድህ ምን ያህል እግዚአብሔር በአንተ ላይ ኢንተረስት እንዳለው የሚያስረዳበት ነገሩ ይሄ ነው። ዛሮሜ ምዕራፍ 5 ቁጥር 8 ላይ እንደምታገኙት ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን ፍቅር ያስረዳል።
ማስረጃው ነው ቃገስታችሁ ፋክቱር ሪሲት እንደምትቀበሉ እግዚአብሔር አንተን የወደደበትን ማስረጃው እግዚአብሔር አንቺን ያፈቀረበት ማስረጃው መኪና ገስቶ አይደለም ቤት ሰጥቶ አይደለም ይሄና ያንን ነገር የጸሎት ርሶቻችንን በመድር ላይ ምን ጠይቃቸው በመስጠቱ አይደለም ያረጋግጠው እግዚአብሔር ወድሻለሁ ብሎ ማስረጃ ብሎ የሚያቀርበው መስቀሉን ነው በዛ የተከናወነው ነገር ነው ለአንድ ልጅ ሳይራራ ሰጥቶ በዚያ ነው ወድሻለሁ ያለው በዚያ ነው ወድሃለሁ ያለው ጳውሎስ ያንን ነው የሚያነሳው ለገዛ ልጁ ሳይራራለት የሰጠን እሱ ያው እግዚአብሔር ልጁን የሰጠ እግዚአብሔር ለአንድ ልጁ ሳይራራ የሰጠ እግዚአብሔር ያንን የሰጠ እግዚአብሔር ያው እሱ እግዚአብሔር ሌላ እግዚአብሔር አይደለም ያው ራሱ እግዚአብሔር ከርሱ ጋር ደግሞ ሁሉን ነገር እንዴት አይሰጠንም ያው እግዚአብሔር ሁለት የተለያዩ እግዚአብሔሮች ቢሆኑ ነው መጠራጠር ምን ይችላል ግን ያው እግዚአብሔር ያው ልጁን የሰጠን እግዚአብሔር ጋር ኮን ጧት ምን ጸልየው ያው ልጁን ሳይራራ የተወልን ጋ ነው ማታ ምን ጸልየው በደስታ ቢሆን በሐዘናችን በመከራ ቢሆን በእረፍታችን በማናቸውም ሁኔታ ውስጥ ሄደን የምንበረከከው እጆቻችን ከልባችን ጋር አንስተን የምንጠይቀው ያ እግዚአብሔር አንድ ልጁን ሳይራራለት ለኛ የሰጠ እግዚአብሔር ነው በጣም ኃይለኛ ነገር ነው በጣም እርግጠኞች እንድንሆን ይፈልጋል ጸሎት የተሰማ አልተሰማ ያድርግልኝ ይሆን እንዳንል ጳውሎስ ይህን ይናገራል ገና ሳንጸልይ እርግጠኛ እንድንሆን ገና ሳንለምን እርግጠኞች እንድንሆን ነፍሱን ለወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም ስለሌለው ጌታ ይህን አደረገ ከእርሱ ጋር ሁሉን ነገር እንዲያው እንዴት አይሰጠንም እንዲያው ይላል እንዲያው የሚል ቃል አለ አይደለም ከርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም እንዲያው ማለት ነው በቁጥር ወይም በሌላ አነጋገር እንዲያው ማለት ነው በነፃ ነው አይደል በነፃ ሳንከፍል እንዲያው ልክ ልጁን ሲሰጠን አልደከምንም የሆነ ነገር አላደረግንም የሆነ ነገር አልተናገርንም የሆነ ነገር አላዋጣንም ገናኛ ኃጢያተኞች ሳለን በጨለማ ውስጥ ወድቀን ሳለ መንፈሳዊ ነገር መረዳት በማንችልበት በዚያ የጨለማ ኑሯችን ውስጥ ከእግዚአብሔር ርቀን በመኖርበት ህይወት ውስጥ በሙታን ቀበሌ በመኖርበት ጊዜ ማንንም በማስበን ሰዓት ከሰማይ እግዚአብሔር አስቦን ያ እግዚአብሔር ልጁን እንዲያው ሰጠን እንዲያው የምስራች ተብሎ ተሰብኮልን አልሰማህም እንኳን ደስ አለ ንጉስ ተወልዷል ተብሎ አዳኝ መጥቷል ተብሎ ተነግሮ እንዲያው እናስ በቃ ጌታን ተቀበል ተብለ ተቀበልን ልባችን ተለወጠ ህይወታችን ተቀየረ ነገራችን ፈጽሞ ታደሰ አዲስ ፍጥረት አዲስ ሰው ሆነ ያው እግዚአብሔር ሌላውንም የጸሎት መልስ የሚሰጠ እንዲያው ነው በበጾም ይሄን ነገር እንዲሰጠኝ ይሄን እንዲያርግ ይቀደስለታል የሚባል ነገር የለም መቀደስ ሂሳቡ ሌላ ነው የእግዚአብሔር ልጆች ስለሆነ ክርስቶስን ለመምሰል መሄድ ስላለብን ምን ሄድበት መንገድ እንሄዳለን እንጂ እቃ ለመግዛት አንቀደስም ለጸሎቱ መልስ ተብሎ አንቀደስም እንዲያው ነው የጸሎት መልሳችሁ እንዴ የትኛው ከለመናችሁ ውስጥ የትኛው ነገር ነው በጣም አሪፍ አርጋችሁ ቃላት አሰካክታችሁ የፍርድ ቤት ማመልከቻ እንደሚጽፈው አገናኝታችሁ ጸልያችሁ ይሄ አሪፍ ጸሎት ነው ለእግዚአብሔር ሰጣችሁ አላችሁ እጃችሁ ነው የለም እግዚአብሔር ጸሎትን ሲመልስልህ እንዲያው በሉ እስቲ እንዲያው ስለሚወድሽ ስለሚወድህ ስለሚራራልህ ልጁ ላይ ጨክኖ ላንተ ስለራራ እንዴት አይሰጠንም ይሰጠናል እንጂ በልጁ የሚገኘውን ህይወት እና ጽድቅ እግዚአብሔር ከሰጠን ይሄን የሚያክል ዘላለማዊ ህይወት እና በረከት እግዚአብሔር ከሰጠን ከልጁ ከኢየሱስ ክርስቶስ ጋር ሆነን ደግሞ በዚህ ምድር ሳትለምኑት የሚያስፈልጋችሁን አባታችሁ ይሰጣችኋል የተባለው ያንን ነገር እግዚአብሔር ይሰጣናል በምን አቃለው ማስረጃው ሌላውን እየሰጠ ሳይሆን አንዴ ልጁ ለዘላለም ሰጥቶ አስረድቷል ጌታ አምላክ የተመሰገነ ነው እንዴት አይሰጠንም እንዴ ሰይጣን አንድ አንዴ ከመተኮ ይዋሻል አይ አንቺንማ እነሱ ይጸልዩ እንጂ በቃ እግዚአብሔር እዛ ቤት ወይም እዛ ሰፈር እዛ ቦታ ቢሮ እንደቀየረ የሚያሳርጎ ነው የሚያቀርብልን እዚህ ጋኛ ጋር ደሌላ አርጎ ነው የሚያቀርብልን እግዚአብሔር አለ በሉስት ከኔ ጋር አለ በሉስት ያው እግዚአብሔር ይሰማል ይመልስልናል ጥያቄ 3 ጋር እንሂድ ቁጥር 33 እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? እግዚአብሔር የመረጣቸውን ማን
ይከሳቸዋል። የሚያጸድቅ እግዚአብሔር ነው? የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። ምን ይያለ ነው ጳውሎስ እዚህ ጋር? ከሳሽ የለም ይያለ አይደለም። ከሳሽ አለ። ሰይጣን የተባለ ከሳሽ የተባለ እሱ አለ። ሊከስ እንደሚመጣ የታወቀ ነገር ነው። ነገር ግን ዳኛው አስቀድሞ ወስኗል። ተመርጠሃል፣ ነፃ ሆነሃል፣ ኩነኔ ፍርድ የለብህም ተብለሃል። ዩ አር ጀስቲፋይድ ነህ። እግዚአብሔር መርጦሃል፣ እግዚአብሔር አክብሮሃል ነው የሚሉ። ስለዚህ ማን ሊከስ ይችላል? አያችሁ፣ እግዚአብሔር ከሆነ ያጸደቀው ራሱ ደግሞ መልሶ ራሱን ተቃርኖ ሊከሰኝ አይችልም። ከሳሽ ቢመጣ ቢከስ እንደዚህ ነው የሚሆነው። ትንቢተ ዘካርያስ ምዕራፍ 3 ላይ ታስተውላችሁ፣ ካህኑ ኢያሱ መጥቶ በእግዚአብሔር ፊት ቆሞ ሳለ እድፋም ልብስ ነው የለበሰው። ብዙ የሚከሰስበት ነገር አለው። እግዚአብሔር አለ፣ በእግዚአብሔር ፊት ነው የቆመው። ከሳሽ ደግሞ በቀኙ ቆሟል፣ ሰይጣን ቆሟል ይላል ትንቢተ ዘካርያስ ምዕራፍ 3 እና የሚለውን ነገር ብሎ ጨረሰ። ከወዲህ እግዚአብሔር አዳኘበት ይላል። ምን ብሎ አዳኘበት? ይሄ ከሳት የወጣ ትንታግ አይደለምን ብሎ እግዚአብሔር በሰይጣን ላይ አዳኘበት። እግዚአብሔር ይገስጽህ ተባለ። አዲስ ልብስ አልብሱት፣ አዲስ ጥምጣም አልብሱት ተብሎ ታወጀለት። በራእይ ነው የሚታየው። አያችሁ፣ ልክ እንደዚህ ነው፣ እንደዚህ ነው የሚሆነው። የሚከስ አለ፣ ግን በሚከስ ፊት ግን ወገኖች፣ ስለኛ የሚማልድ በእግዚአብሔር ቀኝ ያለ ትልቅ ሊቀ ካህን ለዘላለም የሚኖር ቀድሞ የገባልን አለን። እግዚአብሔር ስም ብሩክ ይሁን። ኃጢአት አትስሩ ይላል ዮሐንስ መልእክት ሲናገር፣ ልጆች ኃጢአት አትስሩ ይላል። ግን ኃጢአት ደግሞ ብንሰራ ስለ እኛ የሚማልድ ከኃጢአታችን ሊያነጻን ብንናዘዝ ከኃጢአታችን ከበደላችን ብንመለስ ይቅር ሊለን የታመነ ጻድቅ የሆነ ጠበቃ በአብ ዘንድ አለን፣ እርሱም ኢየሱስ ክርስቶስ ነው ብሎ ይላል። የእግዚአብሔር ስም ብሩክ ይሁን። ማን ይከሰናል? እግዚአብሔር የመረጣቸውን ማን ይከሳቸዋል? በጣም እርግጠኞች መሆን ያስፈልጋል። ያቺ ሴት አላወቀችም። ዮሐንስ ወንጌል ምዕራፍ 8 ላይ ስታመነዝር አገኘናት ብሎ ያመጧት ሴት አላወቀችም ወዴት እንደሚወስዷት። እሷ የሚመስላት ያው በቃ ሊወግሯት ነው፣ ሕጋቸው እንደሱ ስለሚል እያዳፉ አምጥተው፣ ስታመነዝር አገኘናት ብሎ እያዳፉ አምጥተው፣ ደግነቱ ኢየሱስ ከወሰዷት እሱ ጋር አምጥተው፣ ምን ትላለህ? ሙሴ በሕጉ እንደዚህ ብሏል፣ አንተ ምን ትላለህ አሉት። በጥበቡ አስመለጣት። አንዱም በዚያ ስፍራ እንዳይቆም አድርጎ እንደ ዘንድሮ ሰይጣን ወደኋላ ብለው ሄደው፣ ቀና ሲል እሷና እሱ ብቻ ናቸው። እናንተና ጌታ ብቻ የምትቀሩ ያርግላችሁ። በእውነት እራራላት፣ ደግመሻት ኃጢአት አትስሪ ያላት፣ ነፃ አወጣት። ልክ እንደሱ ነው። እግዚአብሔር የመረጣቸውም ማን ይከሳቸዋል? ማን ይከሳቸዋል? በጣም ይሄ ኃይለኛ ነገር ነው። ለምንድን ነው እግዚአብሔር የመረጣቸው ላይ ከሳሽ የማይሳካለት ምክንያት? አጽዳቂው ማን ነው? ጸድቀሃል ብሎ ኖት ጊልቲ፣ አንተ ንጹህ ነህ ጸድቀሃል ብሎ የዳኘ እግዚአብሔር ነው። ደግሞም ፍርድ አለብህ ብሎ የሚወስንም እግዚአብሔር ነው፣ ፈራጁም እግዚአብሔር ነው። እንግዲያው ይሄው ፈራጅ የሆነ እግዚአብሔር እንዲህ በክርስቶስ ተመልክቶ ተቀብሎ ጸድቀሃል ካለ መልሶ ደግሞ እግዚአብሔር ተኮንነሃል አይልህም። ስጋት የለብንም ወገኖች፣ በጌታ ሆነን ከጌታ ጋር ባለን ህብረት ውስጥ ይሄ ዋስትና ሊኖረን ይገባል። ለምን? መሰረታዊ የሆኑ አራት ነገሮች ስለ ክርስቶስ ስለ ጌታችን መድኃኒታችን እዚህ ጋር ይናገራል። ምንድን ነው የሚለው? የሞተልን አይደለም፣ ቁጥር 33 ላይ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ብሎ ይላል። የሞተልን ስላለ ስለኛ ከሙታን የተነሳ ስላለ በእግዚአብሔር አብ ቀኝ የተቀመጠ ስላለልን የሚማልድልን ስላለልን ማን ነው የሚከሰን? እኛም እኮ ወገኖች አምነን ከሚክያስ ምዕራፍ 7 ቁጥር 8 ላይ ታኙታላችሁ። ከእሱ ጋር አብረን ልንናገር እንችላለን። ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልሽ ብሎ ብሉይ ኪዳን ውስጥ ሆኖ ነው ነብዩ ይሄንን ያለው። እኛ እንግዳውስ በአዲስ ኪዳን ውስጥ ሆነን በዚህ ብርሃን በዚህ ወንጌል ውስጥ ይህን ማለት እንችላለን። እግዚአብሔር የመረጣቸውን ማን ይከሳቸዋል? መልሱልኝ እስቲ። ማን ነው? ብሉይ ኪዳን ውስጥ ያለው ነቢዩ ኢሳያስ ምዕራፍ 50 ቁጥር 8 እና 9 ላይ የሚያጸድቀኝ ቅርብ ነው፣ ከእኔ ጋር የሚከራከር ማን ነው ካለ
በአንድነት እንቁም የሚከራከረኝ ማን ነው? ወደ እኔ ይቅረብ፣ እነሆ ጌታ እግዚአብሔር ይረዳኛል፣ ማን ይፈርድብኛል? በማለት ከቻለ ብሉይ ኪዳን ውስጥ አዲስ ኪዳን ውስጥ ያለን እኔና እናንተ በወንጌል የተዋጀን በክርስቶስ ኢየሱስ ደም ከእግዚአብሔር ጋር ታርቀን ልጆች ሆነን የተቀበለን እግዚአብሔር የመረጠን እኛን ማን ይከሳል? እና ሌላ መስማት ካልጀመርን በስተቀር ደግሞ አሁን ሰውነ ቸርች ትሄዳለህ፣ ደግሞ አሁን አታፍርም ትጸልያለህ የሚለን ያኛውን ድምፅ መስማት ካልመረጥን በስተቀር ይሄኛው ድምፅ የእግዚአብሔር ቃል የሚለው ድምፅ ወንጌል የሚለው ድምፅ ግን ወደ ጸጋው ዙፋን ስር ቅረብ፣ ወደ ጸጋው ዙፋን ቅረብ፣ በሰማያት ያለፈ ታላቅ ሊቀ ካህን ስላለን ወደዚያ ወደ ጸጋው ዙፋን ቅረብ ነው የሚለን። እግዚአብሔር የመረጣቸውን ማን ይከሳቸዋል? ጮክ በሉ እስቲ። መልሱ ምንድን ነው? ማንም። አራተኛውን ጥያቄ እናንሳው፣ ምናልባት እሱ ወደ መጨረሻው ይወስደናል። አራተኛው ጥያቄ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን ብሎ ይናገራል። ምንድን ነው? ይህም እንዲህ ተብሎ እንደተጻፈ ነው፣ ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን። በዚህ ሁሉ ግን በወደደን ከእርሱ ከአሸናፊዎች እንበልጣለን። እግዚአብሔር ለእኛ ከፈጸመው ፍቅር የተነሳ ከአሸናፊዎች እንበልጣለን። አሁን ወደ ምን ያዞረዋል ነገሩን? መከራከሪያ ነጥቡን እግዚአብሔር ወደ ሰራው ስራ ያዞረዋል። ፍቅሩ ሶስት ጊዜ ተጠቅሷል እዚሁ ክፍል ውስጥ፣ ቁጥር 35፣ ቁጥር 37፣ ቁጥር 39 ላይ ተጠቅሷል። ከወደደን ከዚህ ፍቅር የተነሳ ይሄ ፍቅር እዚህ ጋር የተጠቀሰው ፍቅር የትኛው ፍቅር? አንዳንዶች እዚህ ጋር ብዙ ይነጋገራሉ፣ በጣም ብዙ ይነጋገራሉ። ምን አድካሚ ነው አንዳንድ ክርክር። ይሄ ፍቅር እኛ እግዚአብሔር የወደድንበትን ነው ወይስ እግዚአብሔር እኛን የወደድንበት ብሎ ይከራከራሉ። እኔ በበኩሌ ሲጀምር ፍቅርን የት አውቀዋለሁ? ጌታ ወደ ልቤ ገብቶ እሱ በልቤ ውስጥ ካፈሰሰው ፍቅር እኔን ከወደደበት ፍቅር በስተቀር እኔ የቁጣ ልጅ እንደሆንኩ ነው የማውቀው። እኔ የጠፋው ሰው እንደሆንኩ ነው የማውቀው። እኔ በኃጢአቴ ለእግዚአብሔር ጠላት ሆኜ ኖር እንደነበረ ብቻ ነው የማውቀው። ስለዚህ ይህ ክርስቶስ ኢየሱስ በወንጌል ከዋጀኝና በለወጠኝ ጊዜ በመንፈስ ቅዱስ የእግዚአብሔርን ፍቅር ነው በልባችን ያፈሰሰው። ያንኑ መለኮታዊ ፍቅር እሱ በልባችን ውስጥ በመንፈስ ቅዱስ ያፈሰሰው ያንኑ መለኮታዊ ፍቅር ነው መልሰን በዛው በተወደድንበት ፍቅር እግዚአብሔርን የምንወደው። በዛ በተወደድንበት ፍቅር ነው ከእግዚአብሔር ጋር የምንራመደው። የወደዳቸውን እስከ መጨረሻው ወደዳቸው ብሎ ይላል ዮሐንስ 13 ቁጥር 1 ላይ። አንደኛ ዮሐንስ 4 ቁጥር 10 ላይ ፍቅርም እንደዚህ ነው፣ እግዚአብሔር እሱ ራሱ እንደወደደን ስለ ኃጢአታችንን ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። በፍጹም እኛ እግዚአብሔር እንደወደድ ነው አይደለም። የሚጀምረው ይሄ መዋደድ ይሄ ፍቅር የሚጀምረው ከእኛ ሳይሆን ከእሱ ነው የሚጀምረው። እሱ እኛን ወዶ አንድ ልጁን ሳይራራለት አሳልፎ ሰጥቶ ከሆነው በቀር ከእኛ የሆነ ነገር አይደለም ብሎ ይናገራል። እንግዲህ እሱ አስቀድሞ እንደዚህ ከወደደን ከእርሱ ፍቅር የሚለየን ምንም ነገር የለም ብሎ ነው የሚናገረው። እና እዚህ ጋር የሚዘረዝራቸው ነገሮች በጣም ኃይለኛ ነገሮች ናቸው። እስቲ ይዋቸው፣ ቁጥር 35 ላይ ያሉትን ነገሮች ይዋቸው። ኃይለኛ ነገሮች ናቸው። መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? መከራ ይለየናል? መልሱልኝ። የሚፈልገው መልስ እሱን ነው። መከራ ነውን? አይደለም እንዲሉት። ጭንቀት ነውን? አይደለም። ስደት ነውን? አይደለም እንዲሉት ፈልጎ ነው ይህንን ሁሉ የሚዘረዝረው። ይሄ ሁሉ ነገር እንኳ ሆኖ ከእርሱ ፍቅር የሚለየን ነገር አይደለም። ምን አዲስ ነገር አለ? እኛ እኮ ኑሯችን ይልና መዝሙር 44 ቁጥር 22 ላይ የተጠቀሰ ነገር ያመጣል። ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጥረን ተብሎ እንደተጻፈ ነው። የእኛ ህይወት መከራ፣ ዋጋ እየከፈልን የምንሄድበት የመስዋዕትነት ህይወት ነው። መሞት እንኳን ቢመጣብን ከክርስቶስ ፍቅር ግን እንደማይለየን እናውቃለን ብሎ ይናገራል። ለምን? ፍቅሩ አጥብቆ ስለሚይዝ ከተያዘበት ፍቅር የተነሳ ከተያዝንበት ፍቅር የተነሳ እነዚህ ነገሮች ሁሉ ወገኖች ወይ የስንቱን ጀግና ልብ እኮ ሰብረዋል፣ ስንቱን አሸንፈዋል መሰላችሁ? መከራ፣ ጭንቀት፣ ስደት፣ ረሃብ፣ ራቁትነት፣ ፍርሃት፣ ሰይፍ ኃይለኛ ነገር ነው። ለምንድን ነው ጳውሎስ እንዲያርጎ የሚልበት ምክንያት? ከተያዘበት ፍቅር አንጻር ሲያየው አይለቅ። ይሄ የተያዘበት ፍቅር በሰይፍ ለመሞት እንዲቆርጥ ያደርገዋል። የተያዘበት ፍቅር
ድንጋይ የወረደበት በድንጋይ የተወገረ ጌታ ሆይ አጥያታቸውን ይቅር በላቸው ያስብላል። የታዘበት ፍቅር ይሄኛውን መከራ ሳይሆን እዚያ ያለውን ክብር እንዲያይ ስለሚያደርገው ይሄ እግዚአብሔር ፍቅር አጥብቆ ስለሚይዝ የድሮ መዝሙር አለ ምናልባት እናስታውሰው በህይወቴ የኢየሱስ ፍቅር አለ እንደ ሻማ የተቀጣጠለ በህይወቴ የኢየሱስ ፍቅር አለ እንደ ሻማ የተቀጣጠለ ለለየው ስሞክር ፍጹም ለተው በፍጹም አልቻልኩም ለካስ በፍቅሩ ነው አጥብቆ ሚይዘው ለካስ በፍቅሩ ነው አጥብቆ ሚይዘው አጥብቆ ይዛል ፍቅሩ በጣም አጥብቆ ስለሚስ ጳውሎስ የሚለው እሱ ነው። ከዚህ ከእግዚአብሔር ፍቅር በክርስቶስ ካለ ከእግዚአብሔር ፍቅር ምን ሊለየን ይችላል? መከራ፣ ጭንቀት፣ ስደት፣ ረሃብ፣ ራቁትነት፣ ፍርሃት፣ ሰይፍ ምንድነው? እንዴ ንሳነበው ጳውሎስ ዘንድሮ ላለነው አማኞች የሚጽፍ ቢሆን እነዚህን ሊስት ነው የሚሰጠን ወይስ ሌላ ሊስት ነው የሚሰጠን በየቆም ቢያሰውኩኝ? አይ ለኛ እንኳን መከራ፣ ስደት፣ ጭንቀት፣ ረሃብ፣ ራቁትነት ምናምን ሳይሆን ምናልባት ምቾት፣ ረፍት፣ መዝናናት፣ ኑሮ መድን፣ ጥጋብ፣ ፋሽን መቀየር ምናምን የሆነ ነገር የሚያመጣ ይመስል። ግን እዩት በዚያን ዘመን የነበሩ ሰዎች የሰጣቸው ዝርዝር እንደነዚህ ኃይለኛ ነገሮች እንኳን ሆነው ከእግዚአብሔር ፍቅር ሊለየን አይችልም። እንደውም ከአሸናፊዎች እንበልጣለን ይላል። በዚህ ሁሉ ግን ማለት ከላይ ሰባት ከተቆጠሩት ከሰባቱ በዚህ ሁሉ ግን ከነዚህ ሰባት ነገሮች ውስጥ ብናልፍ እንኳን በወደደን በርሱ በኔ ጉልበት አይደለም በወደደን በርሱ የሆነው ሁሉ የሆነው ከኛ የተነሳ አይደለም በእርሱ የሚለውን ማስተዋል በጣም ያስፈልገናል። በክርስቶስ ኢየሱስ በወደደን በርሱ ከአሸናፊዎች እንበልጣለን። ወገኖች ሆይ አሸናፊዎች ሆነው በዚች ምድር ላይ እንዳሸናፊዎች የምንኖርበት ምስጢሩ በጌታ ያለን ህይወት ነው። ከርሱ ጋር ያለን መጣበቅ ነው። በርሱ ምክንያት ነው በልጠን የምንገኘው። አንደኛ ዮሐንስ መልእክት ምዕራፍ 4 እና ምዕራፍ 5 በደንብ ይናገራል። ልጆቼ ሆይ እናንተ ከእግዚአብሔር ናችሁ አሸንፋችኋል ብሎ ይናገራል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና ይላል። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል ብሎ ይናገራል። በእግዚአብሔር ልጅ በኢየሱስ ክርስቶስ ባለን ህይወትና ህብረት ምክንያት ከአሸናፊዎች እንበልጣለን ብሎ ይናገራል። ከአሸናፊዎች እንበልጣለን ሲል እነዚህ ነገሮች እኛን ከጌታ ፍቅር ሊለዩ አለመቻል ብቻ ሳይሆን ዞሮ ዞሮ እነዚህ ሁሉ ነገሮች ለበጎ እንዲሆኑልን ስለተሰራ ከአሸናፊዎች በላይ እንሆናለን። እነዚህ ነገሮች ሰውን የሚያሸንፉ ነገሮች ናቸው፣ ግን እነዚህ ነገሮች ሁሉ ለበጎ ይሆናሉ ተብሎ ስለተጻፈ በእነዚህ ነገሮች ውስጥ እግዚአብሔር የሚሰራው ትልቅ ክብር ያለበት ነገር ስላለ ከአሸናፊዎች በልጠን እንገኛለን ብሎ ይናገራል። ከዛ በኋላ የሚደመድመው የራሱን ህይወት ምስክርነት ነው የሚናገረው። በምናወቅ እሱ ምስክርነት ካላችሁኝ እንደገና ስናንብበው ቁጥር 37 ጀምሮ በዚህ ሁሉ ግን በወደደን ከእርሱ ከአሸናፊዎች እንበልጣለን ካለ በኋላ የግሌ ህይወት ምስክርነቱን የሚናገረው ሞት ቢሆን ህይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ምን ይላል? ተረድቻለሁ። ወደ ራሱ ነው የሚመጣ። አሁን የራሱ ምስክርነት የሚናገረው እኔ ይህንን አም ኮንቪንስድ ይህንን በደንብ አይቼዋለሁ፣ እርግጠኛ ነኝ፣ ተረድቼዋለሁ፣ ኤክስፒሪየንስ አድርጋለሁ፣ አልፌበታለሁ። አሁን እኔ ሞት ቢሆን ህይወት ቢሆን መልአክ ቢሆን ግዛት ቢሆን ያለው የሚመጣው ቢሆን ኃይላት ቢሆን ከፍታ ቢሆን ዝቅታ ቢሆን ልዩ ፍጥረትም እንኳን ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ይህንን በደንብ አውቃለሁ። አስር ነገሮች ጠቅሶ የታወቀው እነዚህን ሁሉ ነገሮች ሁለተኛ ቆሮንቶስ ምዕራፍ 11 ሄዳችሁ ከ16 ከ33 ድረስ ስንት መከራ እንደተቀበለ ይናገራል። ሌሊት ፍርሃት፣ ቀን ፍርሃት፣ በከተማ ፍርሃት፣ በገጠር ፍርሃት ይላል። አይሁድ 5 ጊዜ አንድ ሲጎድል 40 ገረፉኝ። መርከቤ 3 ጊዜ ተሰበረብኝ። ሌሊትና ቀን በውሃ ላይ ለዚህ ናል ቀን ከረምኩ። ይዘረዝረዋል። ሐዋርያ ነው። የሐዋርያነቱ አንደኛው ምልክቱ መከራው ነው። እሺ የሐዋርያነት ምልክት ምንድን ነው አልኩኝ? ወይኔ እና መከራ ነው። መከራውን ነው የዘረዘረው። እነዚህን ሁሉ ነገሮች ያውቃቸዋል። እነዚህን ሁሉ ዘርዝሮ ከእግዚአብሔር ፍቅር ጨርሶ አይለዩንም ብሎ ይናገራል። ድብድብ አድርገው በድንጋይ ወግረውት
ጠላቶቹ እንደ ሞተ እርግጠኞቹ ሰው የሞተ ያስነሳም እንጂ የሞተ ማረጋጋት ምንም ችግር የለበት። ተስማማላችሁ? ድብድብ አድርገውት ሞተ ብለው ሂዝ ጎን በቃ ሂዝ ፊኒሽድ ብለው ጥለውት ሄዱ። ተነስቶ አራክፉ ምን ብሎ ምናምን ነገር እንደገና ምስክርነት ወጣ። እንደዚህ የኖረ ሰው ነው። ያውቀዋል። እነዚህ ሁሉ ነገሮች ከእግዚአብሔር ፍቅር አይለየ ነው። ምንም አይዘን። ወንድሞች እናቶቼ፣ ይሄ የተቀበልነው ህይወት፣ ይሄ በወንጌል ያገኘነው ህይወት የድል ህይወት ነው፣ የአሸናፊነት ህይወት ነው። በመንፈስ ቅዱስ የሚመራው የህይወታችን ወገኖች ወይ ምንጩ መሰረቱ እኛ አይደለንም፣ እኛ አልጀመርነውም፣ እግዚአብሔር ነው የጀመረው። ይሄ የእግዚአብሔር ስራና የእግዚአብሔር ፍቅር ውጤት ነው። በማንም በምንም የማይነቃነቅ ህይወት ነው እግዚአብሔር የሰጠን። ወደ ተዘጋጀልን ክብር እስክንደርስ ድረስ የሚከለክለን ምንም ነገር የለም። ይሄ ሁሉ የሆነልን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስለሆነ እንደገና እዩት። ምንድን የሚለው እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ ሰጠው፣ ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? ከክርስቶስ ፍቅር ማን ይለየናል? ማንም እንዲሉ ትፈልጎ ጌታ የተመሰገነው። ቀና ብለን መሄድ እንችላለን። በደንብ ቀና ብለን ግንባራችንን ወደ ላይ ሰክተን መውጣት እንችላለን። ከእርሱ ፍቅር የሚለየን ማንም የለም። ከእርሱ ፍቅር የሚያወጣን ማንም ምንም ነገር የለም። ጉዳያችን አልቋል፣ ተወስኗል። ባለቀ ነገር ነው። ከሳሽ የሚመጣው ይህ ፍርድ ቤት ዶሴ ይዞ የሚመጣው ባለቀ በተወሰነ ጉዳይ ነው በለኝ እስኪ። በተወሰነ ጉዳይ ቤተሰቦች፣ እዚህ ከተማ ውስጥ ምግብ ቤት አላቸው እና ሰራተኞች ማህበር የሚባል ነገር ነበራቸው። ደርግ ጊዜ ነው። አንዲት እዛ የምታገለግል ሰራተኛ በሆነ መንገድ መንፈሷን አበላሸዋት። ሰራተኛው ማህበር ፍርድ ቤት ወስዳ ቆመችን እና መመላለስ ጀመረ ፍርድ ቤት። በጣም አስጨናቂ ጊዜ ነው። ሰራተኛ ማህበር በጣም የገነነበት ጊዜ ነው እና አንድ ቀን ሲቆጭ በየልኳት ቆጭ አለች። እኛ ድርጅቱን ገዝተን ስንገባ ከአንቺ ጋር እዚህ ጋር ነበርሽ፣ አሁን እዚህ ጋር ነው ያለሽው። ይህን ስናደርግ አንቺ ጠይቀሽን አይደለም። አንቺም እንደዚህ ነገሮች ስታገለግይ በጥሩ ሁኔታ ስትሰሪ እኛ ተከታትለንሽ ሳይሆን በታማኝነት ነው ያገለገልሽው። ችግር አልነበረብንም። ምንድን ነው ችግሩ? ምን ላድርግ? እነሱ እየጨቀጨቁኝ ነው አለች። በቃ አንቺ ሄደሽ ለዳኛው እውነቱን ንገሪው። አጥፍተንም ከሆነ እሱ ይፈርድብናል። በቃ ሄደሽ ለዳኛው እውነቱን ንገሪው። ይቻላል? አዎ ይቻላል። እንሂድ። ሄድን። እንደ ነገ ነው ቀጠሮ። እንደ ዛሬ ዳኛው ጋር ሄድን። ነገራችንን ነገር እሷ ቀጥ ብላ የነበረውን በተግባብተን የምንኖረውን ኑሮ ነገረችው። ዳኛው አግባብቶ አስማምቶ ወረቀት አስፈርሞን ብሎ ኬዝ ክሎዝ አለቀ። ሄድን። እንደ ነገ ዶሴ የሚይዘው ሰውዬ መጣ። ሊከስ ማለት ነው። ያ በቃ ገና ከመዝገብ ቤት ጀምሮ የተነገረው ተዘግቷል፣ ተወስኗል፣ ዳኛው ጨርሰውታል። እንደሱ በእግዚአብሔር ዘንድ ተወስኖላችኋል፣ በእግዚአብሔር ዘንድ አልቋል፣ በእግዚአብሔር ዘንድ ተደንግቋል። ዓለም ሳይፈጠር ነው የመረጣችሁ። ገና በእናታችሁ ማጸኑ ሳትሰሩ ነው የወደዳችሁ። እሱ ወስኖ ነው ያጸደቃችሁ። ወስኖ ነው እሱ ለክብር የጠራችሁ። የእግዚአብሔር ስም ብሩክ ይሁን። ዋስትና ያለውን ህይወት እግዚአብሔር ሰጠን። ጌታ የተመሰገነ ይሁን። እግዚአብሔር ይርዳን። እንጸልይ።